guma gano ne galatu sigalo galatu galosi sidamu magan ya galatu galo maganon ko galatu illosi ma hoyana marakato ma hoyata alba ne ta bradamo e birasi de do mo minesi de maro mo yiro yani alba ne la sairo guemuna hatu afni yikal indi besos fidelata atro yikrab inji yizetu safi no በደው ብሔር ብሔረሰቦችና ህዝቦች ክልል ሲዳማ ዞን ወንሾ ወረዳ የሚገኘው ያቦ ወንሾ ባህላዊ ዳኝነት ስርዓትና አፍኒ ሁሌም አብረው ይኖራሉ። አፍኒ ሰማችሁ ወይ የሚል የሲዳምኛ ትርጉም አለው። በአፍኒ የተደበቁ ነታዎች ሁሉ ይገለጣሉ። ያልሰሙትም ይሰማሉ፣ የሰሙትም ያስተጋባሉ። ለምሳሌ በሲዳማ ባህል ሁለት ሰዎች አንድ ላይ ሲጓዙ ድንገት አንደኛው በሌሎች ሰዎች ቢገደልበት በገዳይ ላይ ምንም አይነት አጸፋዊ እርምጃ አይወስድም። ከዚያ ይልቅ በአካባቢው ወደሚገኝ ጫካ ጎራ ብሎ የዛፍ ቅርንጫፍ እርጥብ ቅጠል ዘንጥፎ ማትሬሳ ላይ ጣል ያደርጋል። ከዚያም ሬሳውን ሳያነሳ ጮክ ብሎ አፍኒ ይላል። ሰማችሁ ወይ እንደማለት ነው። ግድያው በተካሄደበት አካባቢ የሚገኙ ሰዎች አፍኒ የሚለውን ቃል ሲሰሙ አንፎሞ የሚል ምላሽ ይሰጣሉ። አንፎሞ ማለት ሰምተናል ማለት ነው። ግድያው የሰሙት በቅርብም ሆነ በሩቅ ያሉ ሰዎች ይህንን ብለው አያበቁም። በቆቶ አማዲ የሚል መልእክትም ያስተላልፋሉ። በጉንጭ ያዘው ወደ ሆዳ አታስገባው ቂም አትያዝ ማለት ነው። ቂም ለማንም አይጠቅምም ብለው ያምናሉና ከዚያ በኋላ የሟች ሬሳ ይነሳል፣ ቀብር ይፈጸማል። ቀብር ከተፈጸመ በኋላ ነው የግድያው ጉዳይ በሀገር ሽማግሌዎች የሚታየው። እስከዚያው ግን በገዳይ ላይ ሴራ ወይም ደግሞ ባህላዊ ማዕቀብ ይደረጋል። ለክሶ እንዳይሄድና በማንኛውም ማህበራዊ እንቅስቃሴዎች እንዳይሳተፍ ይደረጋል። የሟች ቤተሰብ ከሐዘን ከተጽናና በኋላ ባህላዊ የፍትህ ስርዓትም ይካሄዳል። ይህ በደን የታጠረ ስፍራ ደግሞ በርካታ ክሶች እልባት አግኝተውበታል። በዚህ ስፍራ ፍርድ ቤት ያልቀረቡ የጋብቻ፣ የደን፣ የመሬትና የገንዘብ ክርክሮችን በተከራካሪ ወገኖች ፍቃድ ላይ በመመስረት ገለልተኛ በመሆን የተበደለው የሚካስበት ለበደለው ተመጣጣኝ ቅጣት የሚሰጥበት የባህላዊ ዳኝነት አሰጣጥ እንዳለ የባህላዊ ዳኞች ይናገራሉ። በሲዳምኛ ቋንቋ የሚዳኙበት ይህ የባህላዊ ዳኝነት ስርዓት 15 ትውልድ ያስቆጠረ ጥንታዊ ስርዓት መሆኑንም ይጠቀሳል። በዚህ ስፍራ ከትንሽ እስከ ትልልቅ ጉዳዮች ከሳምንት እስከ ሳምንት ሳይቆራረጥ የዳኝነት ስራ ይሰጣል። ዛሬ ቀኑ ለተውድ ነው። ቀጠሮ ያላቸው ከሳሽና ተከሳሾች እንዲሁም ችሎቱን ለመታደም የመጡ በርካታ ያከባቢው ነዋሪዎች በስፍራው ላይ ተገኝተዋል። የባህላዊ ዳኝነት ስርዓቱን የሚመሩ ዳኞችና የሀገር ሽማግሌዎች ቦታ ቦታቸውን ይዘው ተሰይመዋል። አሁን ምን ገኘው ከአዲስ አበባ 333 ኪሎ ሜትር ርቃ በመትገኝ ሲዳማ ዞን ላይ ነው ያለነው። እዚ ሲዳማ ዞን ወንሾ የምትባል ወረዳ አለች። እዚ ወረዳ ላይ በርካታ የሆኑ ስራዎች እየተሰሩ ይገኛሉ። ከሚሰሩ ስራዎች መካከል አንደኛው የባህላዊ ዳኝነት ነው። የባህላዊ ዳኝነቱ እዚ አከባቢ እንደምትመለከቱ ከሳሽና ተከሳሽ ተገናኝተዋል። ክሱ ምንድነው እንመልከት። በባዲ ነው ብሮስ ዶብኛል። ብሩ ትንሽ ብር አይደለም። የሱ ወረዳ በሲዳማ ዞን የሚገኘው ወሎ ወረዳ ነው። የኔ ደግሞ ወንሾ ወረዳ ነኝ። አከባቢያችን ቢላይም በዝምድና ስለምንገናኝ ሐዋሳ ላይ ቤት እየሰራ የገንዘብ ጥረት ስላጋጠመኝ ገንዘብ ስጠኝ ብሎኝ 25000 ብር ሰጠሁት። ስሰጠው እኔና እሱ ብቻ ነበርን። በእምነት ነው ብሩን የሰጠሁት። ገንዘቡን የተለያዩ የቤት ንብረት ሸጬ ነው ያገኘሁት። ስጠኝ ስለው አልሰጥም ብሎ ክዶኛል። ይህንን ችግሬን ለአቦ ወንሾ ባህላዊ ዳኞች ብናገር መፍትሄ አገኛለሁ ብዬ ነው የመጣሁት። ክቡራን የባህላዊ ዳኞች፣ በዚህ እድሜ አልዋሽም። ወደ ህግ ቦታ ብሄድ ምስክር ስለሌለኝ የሚደረግልኝ ነገር እንደማይኖር አውቃለሁ። በዚህ እድሜ ደግሞ ፍርድ ቤት መመላለስም አልፈልግም። ካመነ ገንዘቤን ይክፈል፣ ካላመነ ደግሞ ይማልልኝ። አይታችሁ እንድትፈርዱልኝ ነው የመጣሁት። የእናንተን መልእክት ሰምቶ መጥቷልና ጠይቁልኝ። የመጣኸው መካድ መዋሸት በማይቻልበት ቦታ ላይ ነው። ያንተ ያልሆነው ገንዘብ ምንም አያደርግልህም።
እውነቱን ተናገር። ከካድክ ግን በሽማግሌዎች ፊት በእውነት አምላክ ትምላለህ። እኛንም ሳታደክመን ለእውነት ስትል እውነቱን ተናገር። ዝም ብሎ ነው ወደዚህ አምጥቶ የከሰሰኝ። ቢፈልግ በሕግ አይከሰኝም ነበር? እግዚአብሔር ጋር ሊያጣላኝ ነው ወደዚህ ያመጣኝ እንጂ ምንም ብር አልወሰድኩም። ምስክር የለኝም ሕግ ቦታ እንዳልሄድ ብሏል። አንተ ትልቅ ሰው ነህ፣ እውነቱን ብትናገር የተሻለ ነው ጋኑራ። አልወሰድኩም። ይህ ሰው ቀላል ሰው አይደለም። ከዚህ በፊትም የመካድ ልምድ አለው። ሌላ ቦታ ቢሆን በቀጠሮ እየተመላለስኩ ገንዘቤን እንደማላገኝ አውቃለሁ። ሌላ ቦታ ቢሆን የተለያየ እጅ መንሻ ይሰጣል። እዚህ ቦታ ጉቦ፣ ሙስና የሚባል ነገር የለም። አቦን ስለፈራሁ እንጂ አንተን በጉልበት ምንም አልፈራህም። በሲዳማ አምላክ አልወሰድኩም ብሎ ይማልልኝ። ከዚህ በፊት ልምድ አለው አስቸጋሪ ነው ብሏል። እኔ ለማንም አስቸግሬ አላውቅም፣ ክጄም አላውቅም። ሌላ ቦታ ቢሆን በዚህ ንግግሩ አጉላለው ነበር። እዚህ ቦታ ከእናንተ የተከበራችሁ ዳኞች መጣላት አልፈልግም። የሲዳማ አምላክ አቦ ወንሾ ይዞኛል፣ መውጫ የለኝም። በእናንተ ሽማግሌዎች ፊት አልክድም። 25,000 ብር ወስጃለሁ። ትክክል ነው፣ መካድ አልነበረብኝም። ይቅርታ አድርጉልኝ። አውቃለሁ ጋኑራ፣ ስለ ተናደድክ እንጂ አንተ ሀብታም ነህ። ገንዘብ አታህ አይደለም። ብዙ ቀን አልሰጥህም፣ ወይ 8 ቀን ካልሆነ ደግሞ 15 ቀን ነው። ከዛ ማለፍ የለበትም። መጥተህ እንድትከፍል አቦ በህልም ነግሮናል። ከ15 ቀን በላይ ጊዜ ልንሰጥህ አንችልም። የዛሬ 15 ቀን ብሩን ለባለቤቱ እዚህ ይዘመተህ እንድትመልስ ውሳኔ ሰጥተናል። እምቢ ካልክ ያሉ ማህበራዊ መብቶችህ እንዲታገዱ ሰው ልካለሁ። ብሩን የግድ መክፈል አለብህ። ተግባብተናል ጋኑራ? እከፍላለሁ፣ ከእናንተ ቃል አልወጣም። በተወሰነው መሰረት ከሁለት ሳምንት በኋላ የወሰድኩትን ገንዘብ እመልሳለሁ። ክቡራን ዳኞች በጣም አመሰግናለሁ። ምስክር ባይኖረኝም በራሱ ማመኑ እጅግ አመሰግናለሁ። ይህንን ውሳኔ ከተወሰነ ከጥቂት ደቂቃዎች በኋላ ተከሳሽ ሆነው የቀረቡት አቶ ጋኑራ ጋይና ከሳሽ ሆነው የቀረቡት አቶ ይንቁራሩሳ ፍርዱ እንዴት ነበር ብለን ጠይቀናቸው ነበር። ትክክል ነው፣ ብሩን ተበድሬ ከወሰድኩ 5 ዓመት ሆኖታል። ሐዋሳ ቤት ስለሰራሁበት የተበደርኩትን ብር ለመመለስ አልቻልኩም። ያንን በመካዴ ትክክል አልነበርኩም። የተፈረደብኝ ውሳኔ ትክክለኛ ነው። መዋሸት ሌላ ችግር ያመጣል። ከዚህ በፊትም እዚህ ቦታ ባህላዊ ዳኝነቱን ተመልክቼዋለሁ። እኔ ላይ የተወሰነው ውሳኔ ትክክል ነው። በተወሰነው መሰረት ከሁለት ሳምንት በኋላ የወሰድኩትን ገንዘብ እመልሳለሁ። ይህንን ምስክር በሌለበት ብሬን ሰጥቼ ለ5 ዓመታት ስጠይቀው ሲያታልለኝ ከቆየ በኋላ አልሰጠኝም ብሎ በመካዱ አንገላቶኛል። እዚህ መጥቼ የተሰጠኝ ውሳኔ ለ5 ዓመት ያህል የደከምኩበትን ትክክለኛ ፍትህ እንዳገኝ በመደረጉ በጣም ደስተኛ ነኝ። ፈጣንና ትክክለኛ ፍትህ አግኝቻለሁ። እዚህ ቦታ ሰው ገድሎ አያየኝም ብሎ የጠፋ ሰው እንኳን ተጠርጥሮ እዚህ ቦታ ቢመጣ እውነቱን ሲናገር ሲያምኑ ተመልክቻለሁ። የገንዘብ አቅም ያጣ ሁሉ እዚህ ምንም አይነት ክፍያ ሳይከፍል ለእውነት ብቻ መፍትሄ የሚያገኝበት ነው። የት ልሂድ ብለው የጨለመባቸው ሰዎች ካገኘሁ መንገዱን አሳያቸዋለሁ። የአንተ ያልሆነው ገንዘብ ያንተ አይደለም። ይህን ባህላዊ ዳኝነትን የሚመሩ 4 ዳኞች ናቸው። ሁሌም በአካባቢው ተሰሚነት ያላቸው በመሆናቸው የበዳይና የተበዳይ ጉዳዮች እንደየደረጃው እያዩ ውሳኔ ይሰጣሉ። አሁን እዚህ ጋር ያሉ 4 ሰዎች ሽማግሌዎች ናቸው። ከፊት ለፊት ያሉት አንደኛው ጋና፣ ወማ፣ ቃሪቻና ጋዳላ ናቸው። የተለያየ ችግር ያለባቸው ጋዳላው ጋር ሄደው ትንሽ ቅሬታ የሚሰማቸው ካሉ የመጨረሻ ውሳኔ የሚሰጡት ጋናው ናቸው።
በዛሬው ለት አሁን የተገኘሁበት ቦታ ላይ ግራና ቀኝ ከሳሽና ተከሳሽ ወይም ደግሞ የተለያዩ ጉዳዮች ያላቸው የህብረተሰብ ክፍሎች እዚህ ተገኝተዋል። እዚህ አካባቢ እንግዲህ የባህላዊ ዳኝነቱ በርካታ የሆኑ አመታት ያስቆጠረ በዳኝነት ስርዓቱ ህብረተሰቡ ተጠቃሚ መሆኑን ያነጋገርናቸው የህብረተሰብ ክፍሎች ገልጸውልናል። እኔ ጓደኛ ነው ቤት ቦታ ገዛለሁ ብዬ 4000 ሰጥቻለሁ ሰው በለለ ሰዓት ያንን ብር ስጠይቅ ነገ ዛሬ ያደስ ከለከለኝ 3 አመት ከሆነ ኋላ መጥቼ እዚህ ጋና ቤት ከስሸ ነበር። ስከስ ወረቀቱን ደረሰና ሊያታልል ሲል ያሳቅልሃል ከምትሞት ቢትከፍል ይሻላል ብሎ ሲነጋገር መጨረሻው መልሱን አጣና የአራቱም ሺህ ለነከፍሎኝ በኪስ አስቀምጬ ምን ይሰጣል ብዬ ስጠይቅ አይሰጥም ግን እንደ ራሴ ፍላጎት ቡና እናምን የሚገዛ የሚጠጣ ለሽማግሌዎች ካልክ በራሴ ፍቃድ ብሎኝ አንድ 10 ብር ብቻ ሰጥቼ ለቅቄ እጃለሁ። የኔ ጓደኛ ያላገባ ገብታል ብሎ ሰው ካሶት ገንዘብ ከፍሎ ከዛ በኋላ ባለጓው ገንዘብ ከፍያለሁ ብሎ ወደ እኔ መጥቶ እኔ ደግሞ ከአዛውንቶች አዘጋጅቼ ያንን ብር በከንቱ የወሰዱትን አስመልሻለሁ። በዛ በተነሳ ደግሞ ከዛም በመቀጠል ብዙ ሰዎች 20 ሺህ 30 ሺህ እዚህ መጥቶ ከሶ ጉቦ ሳይሰጥ ምንም ጥቅም ሳይሰጥ በነፃ አስረክቦ ይሄዳሉ። ይህ ቦታ ደግሞ ሰላመኛ ፍትህ የሚገኝበት ቦታ ነው። በዳኝነት የሚቸገርበት ቦታም አይደለም። ታጣቂ ብሎም ገንዘብ አይሰጥ፣ ወረቀት የሚጽፍም ገንዘብ አይሰጥ። በነጻ ተሰርቶ የምንኖር ነገር አገር ናት። ህገት የብድኖ ዳንቻ ለዋኖ የመንግስት አሰጣጥ አልፎ አልፎ ደካማ ጎን ቢኖረውም ጥሩ ነው። ሆኖም እዚህ ባህላዊ ዳኝነት ላይ ጠንካራ ጎኑ ነው የሚበዛው። እዚህ ቦታ የፍትህ መጓደል፣ ፍትህ በገንዘብ መግዛት፣ ጉቦ አድሎ መፈጸም የሚባል ነገር የለም። ይህም በአይናችን እያየን ነው። በጣም ትልቅ ፋይዳ አለው። በጣም ጠቅሞናል። ባለንበት ያለው ፍርድ ሻል ያለ ፍርድ እዚህ መጥተን አገኝተናል። እንግዲህ የሄድበት ቀጠሮ ይሰጣል። ውጣ የሚባል አለ፣ ግባ የሚልበት አለ። ይሄ ከመጣበት የመጣውን የሰውየውን ችግር ፈቶ ነው የሚለቅ። ፍርድ ቤት ስንቀርብ ፍርድ ቤት ቀጠሮ ይሰጣል። መጉላላት ያበዛል፣ ያቆያል። ይሄ እንግዲህ አንዴ ተቸግሮ ከመጣ የመጣውን ሰውየውን የሚለውን ሰምቶ አንድ ቀጠሮና ሁለት ቀጠሮ እንጂ ከዛ አሳልፎ አይሰጠኝም። የኔ ብሔረሰብ ይበልጣል በማለት በነ ኢላፌ እኔን ሰው እንደሌለ አድርጎ ነው የሰው ሀገር ሰው አድርጎ ነው እና የከለከለኝ እና ስለዚህ ይህ ቤት ዳኝነቱ በጣም ጥሩ ነው፣ ልቀቅ እያሉት ነው። ዳኛ ቤት ብኬድ እህል ውሃ ይባላል። የሆነ ቦታ እንደዚሁ ሄጄ ነበረ፣ ወጣ በልና ሲነጋገር ይላል እና ችግር አለ። ወረዳው ያለው የባህላዊ ዳኝነት ስርዓት ለአካባቢው የህብረተሰብ ክፍሎች አገልግሎት ከመስጠት ባለፈ ከሌሎች ብሔር ብሔረሰቦችና ህዝቦች የሚመጡ በርካታ ባለ ጉዳዮች አገልግሎት በመስጠት የፍትህ ጥማታቸው በማርካት አስተዋጽኦም እያበረከተም ይገኛል። ግጭቶችን ከማርገብ አኳያ ያለው ሚና በጣም ሰፊ ነው። ለምሳሌ እዛ ወንሾ የሚመጡት ከሲዳማ ብሔር ብቻ ሳይሆን ከሌሎች ብሔሮችም ችግር አለባቸው፣ ግጭት አለባቸው አካላት ወደዛ ይመጣል፣ ይዳኛሉ ማለት ነው፣ በስርዓቱ መሰረት ማለት ነው። ያ ደግሞ ጠቃሚ ነው። ከሌሎች ብሔር ብሔረሰቦች ጋር ያለውንም ትስስር ከማጠናከር አኳያ ለወደፊት እኛ በስፋት ማስተዋወቅና መስራት ያለብን ጉዳይ ሆኖ ነው ያው የሚሰማኝ። ወጪን ከመቀነስ አንጻር ምንም አይነት ወጪ አይከፈልበትም ባህላዊ ዳኝነት። ከዚህ ረገድ ህብረተሰቡ ከዘመናዊ ወይም ደግሞ መደበኛ ችሎት ይልቅ ወደዚህ ወደ ባህላዊ ዳኝነት መጥቶ ይገለገላል ማለት ነው። በዚህ ወረዳ እየተከናወነ ያለው የባህላዊ ዳኝነት ስርዓት ለመደበኛው ፍትህ አጋዥ መሆኑንም የፍትህ አካላት ይገልጻሉ። ማስረጃና መረጃ በበቂ ሁኔታ በወንጀል ጉዳይ ከሆነ ከጥርጣሬ በላይ ማስረዳት መቻል ነው። በፍትሐ ብሔር ከሆነ ግን የበለጠ ማስረጃ አቅርቦ የተከራከረ አካል አሸናፊ ነው የሚሆንበት እና በባህላዊ ስርዓቱ ግን እውነትን መሰረት ያደረገ ነው። እውነትን የመፈላለግ ሰዎች እንዳይዋሹ እውነትን ማስረጃ ይኑር አይኑር በባህላዊ መልኩ ወደ እውነት አጋድሎ እውነትን ተናግሮ የሚተማመኑበት ሁኔታ ስለሆነ አንዳንድ ከህግ ከክስ ከክርክር የሚያመልጡ ነፃ የሚወጡ ሰዎች እንኳን ወደ እውነት ወደ ባህላዊ ስርዓቱ ሲሄዱ የማመን ሁኔታዎች ስላሉ
የግለሰቦች ሀብትና ንብረት ጠፍቶ እንዳይቀር አንዳንድ ደግሞ በስውር የሚፈጸሙ ወንጀሎች አሉ። እነዚህ ወንጀሎች አከብነቱን እንዲያወጣ በማድረግ በጣም ይገዛ አድርጋል። እኛም በተደጋጋሚ ጊዜ ዛካቢ ተገኝተን እንዳየነውና ሲያስችሉም ዛጋ ባህላዊ ስርዓቱንም እንዳየነው በጣም አጋዥ ነው። ወደ ፍርድ ቤት የሚቀርብና ወደፊት ወደ ፖሊስ አካባቢ የሚመጣ ለመጀመሪያ ጊዜ ወንጀሉን አልፈጸምኩ ብሎ የመካዱን የታል ወደ ባህላዊ እንትኑ ሲሄድ ካጠያየቃቸውም ካቀራረባቸውም የተነሳ ኡነቲን የማውጣት ሁኔታ ያለ መካዱን የታ የማመን ሁኔታዎች ስለሚታዩ በዚህ ሁኔታ ለፍቲ ስራቱ በጣም አጋጭ ነው። ለረጅም አመታት የዳኝነት ስራ በመሪነት ያከናወኑ ያሉ አባጋና በሚል ስም የሚታወቁት እኚህ ሰው ከባህላዊ ዳኞች ባልደረቦቻቸው ጋር ሆነው ስራውን ያለመታከት እየሰሩ ይገኛሉ። ጀመረውም ጠድንከ ጫላ ወሮ ይሐድክዮ አልባ አንዋንከ ነው ወራዳንጎ አካካንከ ነው ወራ። እኔ እዚህ ዋና ባህላዊ ዳኛ ሆኜ ማገልገል ከጀመርኩ 36ኛ አመት ይጃለሁ። እዚህ ቦታ እኔና አብሮኝ ካሉ ሽማግሌዎች ጋር ሆነን ተቸግረው የመጡ ሰዎች ችግራቸውን መፍታት መቻላቸውን ሳስበው ትልቅ ደስታ ይሰማኛል። ሰዎች ተቸግረው ፍትህ አጥተው ሲንከራተቱ ስናይ ውስጣችን ሰላም አይሰጠንም። በመሆኑም የተጣሉ በማስታረቃችን እንዲሁም በእውነተኛ ዳኝነት ላይ በመቀመጣችን በጣም ትልቅ ደስታ ይሰማናል። አሁንም ህዝቡን በነጻ በማገልገል እንቀጥላለን። የጊዜ ቀጠሮና ፈጣን የፍትህ አገልግሎት አሰጣጥ ከዚህ ባህላዊ ዳኝነት ስርዓት መደበኛ ፍርድ ቤቶች ተሞክሮውን ቢከተሉት በፍትህ ስርዓቱ ላይ የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመፍታት አጋዥ ሆነዋል ብለን እናስባለን። ቸርን ሰንብት። ኤሪና ኤሪና ሄሪ ኤሮ ሲዳሙ ኬሪ ኤሪና ኤሪና ሄሪ ኤሮ ጎባያ ኬሪ